ስለዚህ ዛሬ እንደዚህ ይላል ማለት ነው ህይወታችሁ ውስጥ ያሉትን ማንኛውም ነገሮችን ሁሉ አንድ ሰው እግዚአብሔር ሰው ምንድን ነው ይላል እግዚአብሔር ለሱ ማን እንደሆነ እግዚአብሔር ለሱ ማን እንደሆነ ምን አይነት ሐሳብ እንዳለው እግዚአብሔር ከሰው ጋር ያለውን ህብረት በግልጥ ጤናማ በሆነ መልኩ የአባትነቱን ፍቅር የአባትነቱን ሀሳብ በትክክል ከተረዳ ሁለተኛ ደግሞ እግዚአብሔር ለኝ በምን አቅም በምን ኃይል በምን ባህሪ እንደወለደኝ ስለ ራሴ ትክክለኛ ማንነት እግዚአብሔር በሚያቀው እውቀት ራሴን ማወቅ ያላይ አውቄ ደግሞ እምነቴን እግዚአብሔር ባለኝ መሰረት እምነቴን ከመሰረትኩ እዛ ማንነቴ ላይ ሶስተኛ ደግሞ በምድር ላይ ስኖር ሳሳልፍ ባሉ በማንኛውም ቁሳዊና ምድራዊ ህይወቶቼ የእግዚአብሔር እርዳታ እግዚአብሔር እንዴት እንደሚያግዘኝ የእሱን መርህ ካወኩኝ ስኬታማ ህይወት መኖር ይችላል ስለዚህ ብዙ ሰዎች እዚ ጋር ስለተበላሽባቸው ሰዎች እግዚአብሔር የሚያውቁት እግዚአብሔር ራሱን ለእኛ በገለጠበት መንገድ ሳይሆን ሃይማኖት በነገራቸው መልክ ነው የሚያውቁት ትክክለኛ መገለጫ ስለ እግዚአብሔር ሊያውቁ ይችላሉ ስለ እግዚአብሔር ሊያወሩ ይችላሉ ግን እግዚአብሔር እኛን ትክክለኛ እሱ ራሱ ለእኛ ራሱን ገለጠበት በመጣበት መንገድ አይነግሩንም ስለዚህ ሁሉ ሰዎች ሳናቀው ሮንግ አሳሰብ በእኛ ውስጥ ስለማ ስለ ገዛ አባታችን ያቺ ደግሞ ትምህርት ሽፍት ካረግን ሀሳባችን ከሳተ መንገዳችንም ስተዋል ማለት ስለዚህ እግዚአብሔርን እየፈለግን ጠማታችን እግዚአብሔር ነው ፍላጎታችን እግዚአብሔር ነው ግን እግዚአብሔርን እንዳናገኝ ያደርገናል ማለት ነው ስለዚህ ትክክለኛ አባት እግዚአብሔር ራሱን ለሰው የገለጠበትን እውነተኛ መልከን ሰው በነገረክ ባሰብከው ነገር ሳይሆን ራሱ እግዚአብሔር ራሱ ለሰው ራሱን የገለጠበት ያስተዋወቀበት የራሱ እውነት አላደል ስለዚህ እነሱን ቦልድሊ መናገር አለብን ማለት ነው ስለዚህ እግዚአብሔር በተሳሳተ ወይም ባልተገለጠበት መንገድ ለሰው ፕረዘንት ተደርጓል ተነግሯል ተሰብኳል ያንንም ደግሞ መንገድ ነው ብለው ሰዎች የምናደርገውበታል አምነውታል ዋጋም ይከፍሉበታል ግን በትክክል አባታቸውን የሚያስገኝ መንገድ አደለም። ይህንን በደንብ ማወቅ አለባቸው በደንብ ሰው ስለ እግዚአብሔር ስላወራ ብቻ እግዚአብሔርን ያውቃል ማለት አለ ለምሳሌ ጌታ ኢየሱስ ክርስቶስ በምድር ላይ መጥቶ ስለ እግዚአብሔር ሲሰብክ እግዚአብሔርን የማያምኑ ሰዎች መካከል አለምቻ ልጅ ስለ እግዚአብሔር እየተናገረ እግዚአብሔርን ይዘው ነው እግዚአብሔር የተቃወሙት እግዚአብሔር ከእነሱ ጋር ነው እግዚአብሔር ይወዳቸዋል እግዚአብሔር እናገለግላለን እግዚአብሔር እንናውቃለን የሚሉ ናቸው ግን እግዚአብሔር ራሱ ሲመጣ እግዚአብሔር ለቆሙ እግዚአብሔር ተቃውሞታል ማለት ነው የቆሙት ማን ላይ ነው እግዚአብሔር ነው የተቃወሙት ማን ነው ማለት ነው ራሱን እግዚአብሔር ስለዚህ ሁሌ ስለ እግዚአብሔር ስላወራ በትክክለኛው ስለዚህ ኢየሱስ እኔ መንገድ ነኝ ህይወትም ነኝ ያለው ትክክለኛ ሌላ መንገድ እግዚአብሔርን እኮ ያገኙታል ማት አለም እግዚአብሔርን ይጠላቸዋል ማት እግዚአብሔር ይወዳቸዋል ግን በትክክለኛው በአባትነቱ በመልካምነቱ ኢንጆይ ለማድረግ እግዚአብሔር ያላለውን ነገር ነው ያመኑት ወይም እግዚአብሔር ለእነሱ ያላሰበውን ነገር ነው አምነው የተቀበሉት አብርሃምን ሙሴንን እንደዚህ እንደዚህ እናውቃለን አንተ ማነ ብለው ነው የተቃውሙት ማለት ስለዚህ ሮንግ ብሊፍ ወይም የተሳሳተ እምነት ሁል ጊዜ ቤታችን ላይ የማንፈልገውን ውጤት ይሰጠናል ማለት ነው ስለዚህ ሁሌ ጊዜ እግዚአብሔር ተረጋግተን የሆነ እግዚአብሔር እያውቃለሁ እንደዚህ ነኝ እንደዚህ ነኝ ብሎ ራስን ጥንክር ከማለት መስማት በጣም መልካም መፈተሽ መልካም በእምነት ስትሆኑ ራሳችሁ ምን ይላል ፈትኑ ነገራችሁ ይሄ ሁሉ ተሰብኮ? ብዙ ሃይማኖት ብዙ ስለ እግዚአብሔር እየተሰበከ የተሰበቀ ሰው እግዚአብሔር የሚጠብቀውን ነገር መኖር ካልቻለ ቼክ ማድረግ አለበት ስለዚህ ዛሬ በምድር ላይ የምታያቸው ጨካኞች ውጡ ሁሉ ያላቸው ሰዎች ናቸው ስለዚህ እንደዚህ ምድር የሚበጠብጡ ነገሮች ሁሉ እምን እያደርጉ ናቸው ማለት ነው በቃ የሚያምኑትን ነገር የሆ ነገር አለ ብለው ስለዚህ በህይወታችን ላይ ነገሮች ካልሰሩ በደንብ ውጤት ካላመጡ ነገሩን ማየት ጤናማነት ነው አይደለም ስለዚህ በትክክለኛው እግዚአብሔር ደግሞ ኑሯችንን ስንኖር በትክክል በተግባር ምን የሚያደርግ ነው የሚገለጥ ነው የምንቴስት የምናደረገው ነው እንቾ የምናደረግበት አባት ነው ያለን ስለዚህ ሁላችንም ወደዚህ አይነት ህይወት ወደዚህ አይነት ብለሲንግ ለመሻገር የመጀመሪያው ነገር እውነት የሚለውን ነገር እግዚአብሔር በምን አይነት መንገድ እኛን እንደወደደን ባለፈው አራት አምስት ምርቶችን አስተምር ያለው እግዚአብሔር ምን ያህል አባት እንደሆነ እግዚአብሔር ሰው ምን ያህል እንደሚወድ ምንም አይነት ቅድመ ሁኔታ የማይፈልግ አባት እንደሆነ ኢቨን አንተ እስክትመጣ ድረስ ጨለማ ውስጥ ቁጭ ብሎ ብርሃን ሙጀን ፈልገኝ ብሎ ሳሁን ፈልጎ ያገኘ እሱ እንደሆነ የፈለገን ደግሞ ጾምጾ ላይ በየጠጀ ቤቱ በያለንበት ሰፍስቦ የመለሰን እሱ እንደሆነ ሰው እግዚአብሔር እጥረት እንደሌለበት በሁሉ መንገድ ላይ እግዚአብሔር እንደሚወድ እግዚአብሔር አንተን ካየ በቃ ራሱን እንዳየ ስለሚቆጥር ስለዚህ እግዚአብሔር ሁላችን እግዚአብሔር ሪፍሌክሽኖች እንደሆነን እግዚአብሔር ምን ያህል ከሰው ጋር የጣበቀ እንደሆነ የእግዚአብሔር እጥረት የሌለበት ሰው እንደሌለ ሁሉ ሰው እግዚአብሔር ጋር እንዳለ አይተናል ማለት ነው ይህንን መለስ ብላችሁ በቴሌግራም ያሉትን ትምህርቶችን ብታዋቸው የዚህን ሀሳብ በደምታ ያላችሁ ማለት ነው ዛሬ ግን ምንድን ነው የምላችሁ ነገር አሁን በደም ወደ ፕራክቲካል ነገር ሊያስገቡን የሚችሉትን መንደርደሪያዎችን እየተማር ነው ማለት ኑሮ የሚባለውን ዛሬ የምኖረውን ህይወት የመጀመሪያው ዛሬ ከዛ ወደ ፖዚሽናል ለእግዚአብሔር ተመናል አሁን ወደ ፕራክቲካል ላይፍ ሊያኖረን የሚችለውን ነገር ለመግባት ነገሮች ከኔ እንደሚጀምር መጀመሪያ መሆን አለብን ሁለት ነገር መጣል አለብን እግዚአብሔር የፈቀደውን ነው መኖረው ሰይጣን ያመጣብኝን ቻሌንጅ ነው መኖረው ብላችሁ ሁለቱን አጥፏቸው ኑሯችንን እግዚአብሔር የፈቀደው ነው የምንኖረ ከሆኑ ከሆናችሁ በቃ መጸላ አቁሙ መማራ አቁሙ ወደ ቤታችን ዘግተም ሄድች ግን እግዚአብሔር የፈቀደውን ነገር የምትኖሩ ሰዎች ናቸው ብላችንም ነው ኑሯችን ላይ ሙሉ እግዚአብሔር የፈቀደው ነው በኑሯችሁ ደስታች ናቸው በፍጹም ያደለም በፍጹም እግዚአብሔር የፈቀደው ሌላ ነው የማቀው ነገር ሌላ ነው ኑሮ ሌላ ነው ስለዚህ ምን ሰዎች ወጭ ኑሯቸውን መለወጥ ከእግዚአብሔር ጋር እንዳይጣሉ ለእግዚአብሔር ያዝኑና የፈቀደው ይሁን አትዘን የእኔ ኑሮ የእግዚአብሔርን ታማኝነት ከፍ ዝቅ ያደርገው እግዚአብሔር መልካም ሆኖ እኔ መልካም ባልኖር የእግዚአብሔርን ታማኝነት አያጎለው እግዚአብሔር ፈዋሽ ሆኖ እኔ በታመም እግዚአብሔር ፈዋሽ አይደለም የሚል ትምህርት ማንነት ያሰጠው እግዚአብሔር አበልጻቂ ሆኖ በድነት በማቀቅ እግዚአብሔርን ታማኝነት ምን አደረገው ምንም ማታስቡለት እግዚአብሔር ለኔ ያሰበው ሌላ ነው ብዙ ነገሮች አሉ ግን ሪዋንም አልኖርኩም እኔ ግን አይወደኝም ማታርለም ወይም አልወደውም ማታርለም ወደዋል ይወደኛል ስለዚህ እኔና እሱ ያሰበኝን ያሰበልኝን ሀሳብ። ለመኖር ና ለመቀጠል እኔ ሚስ ያረኩት ነገር እንዳለ ራሴ ላይ ጀጅ አረጋል ምክንያቱም እግዚአብሔር በስራው ምንድን ይላል ፍጹም ወይም ጻድቅም ነው እንከን የለበትም እግዚአብሔርን ስለዚህ ምን ማድረግ አለበት ኑሮ እግዚአብሔር ከፈቀደ ብለ ደረገውን ያለም ለምን እሱ አስገድዶ የሚያኖረኝ ህይወት ለምንድር ሙቀሙ ክብሩን ስደዱበት በቃ የመስገንበት በእኔ ድነት የሚከብር ከሆነ በእኔ ጉስቁልና የሚከብር ከሆነ በእኔ ሀዘን የሚከብር ከሆነ ደስ ይል ስለዚህ እንዲያውም ባለፈው እያቸው በሽታ እግዚአብሔር ፍቃድ ከሆነ ለምን ትምህርት ቤት ትሄዳላችሁ ለምን ሆስፒታል ትሄዳላችሁ እንዲያውም እንዲጨምርላችሁ ምንም አድርግም ለምን በደንብ ስለሚያከብረው ማለት ነው ስለዚህ ልንገራችሁ ብትታመሙም ብንቸገርም በጣም ብንሄድም ይሄንን ኑሮ እንድኖር እያስገደደኛለው እግዚአብሔር አይደለም እንዳልፍበትን ፈልጎ አደለም ያስገባል እግዚአብሔር እጅ የለበትም እግዚአብሔር ግን ይሄ ኑሮ እንድኖር ካላስገድደኝ ሌላ እንድኖር አልፈለገም ማት እግዚአብሔር እንድኖር የፈለገው ህይወት አለ የነገሬ መንገድ አለ ያስተማሬ መንገድ አለ ቀጥሎ ደግሞ ሰይጣን ነው የምንል ከሆነ ደግሞ ሰይጣን ይህንን ፍቃድ ኮንትሮል አድርጎ እጄን ጠምዝዞ እንደዚህ የሚያጎሳቁለኝ ከሆነ ባይብል ሰይጣን ከእግራችሁ በታች ነው የሚለው ውሸት ነው ማለት ነው አይደል በፍጹም ሰይጣንም ከእግዚአብሔር በላይ ሀይልና አቅም ኖሌጅ ኖሎት እኔን ኮንትሮል ማድረግ ሱፐር ሁሉን የሚችል አምላክ እኔን ጠምዝዞ መባረክ ካልቻለ እንዴት የወደቀ መልአክ እኔን ጠምዝዞ ማሳመም ማደየት ይችላል ስለዚህ ሁለቱን ገለል ላርጓቸው ዛሬ ስለ ራሳቸው ንማራ ገለል ላርጓቸው ሰ ሁለት እግዚአብሔር አያስፈልገን ማት አለም እግዚአብሔር የሌለበትን እግዚአብሔር ያላሳወቀንን ነገር ይወት አንኖርም እግዚአብሔር ብርሃናችን ባሁን ኖሮ ስለ ብርሃን አናውቅም እግዚአብሔር መልካም ነገር ባይነግረው ኖሮ መልካም ነገር ዲዛይር ማድረግ አንችልም ስለዚህም እግዚአብሔር የመጨረሻው ለአንተ ለእኔ የረዳበትን ያስተማረን ነገር ስናውቅ ስለዚህ ዛሬ ኑሮዬን መቶ ፐርሰንት ተዋናዩ አድራጊው እኔ ነኝ የሰማውትን ያወኩትን ነገር ወደዚህ ህይወቴ ላይ አፕላይ አድርጌ ወደ ጥቅም ወደ ድርጊት የማመጣው እኔ ነኝ የመጀመሪያው ነገር አስመሩ ቃሉን የምትሰሙ ብቻ አትሁኑ ምን የምታደርጉት ቃሉን እግዚአብሔር ያደርግላቸዋል ተብሎ መያደርለም አልተጻፍንም የምታደርጉ ድርጊት ካለ ደግሞ ውጤት የሚባል ነገር አለ ማለት ነው ድርጊት ግን ባየር አይደረግም የመጀመሪያ ድርጊት የምትባለው ነገር ሲምፕል የምትባለው ድርጊት በብዙ ፕሮሰስ የተወለደች ነች በብዙ እምነት የተወለደች ነች ማንም ሰው ድርጊት ተነስቶ ማለ ስለዚህ ድርጊት ከሆነ ቀላሉ ዛሬ መንጫ ቀዳ ልተማረ ተነስቶ ሜዳ ይባል ቬት ገስታ በቃ አዲስ ብራንድ መኪና 221 ገስተ መሰጠው መንዳት ይችላል ከዚች መራ ያወጣ ይቁነ ወይም ሚንደዳላ ሹፌር ይፈልጋል ለምን እያንዳንዱ አድርጌት የስድስት ወር የሰባት ወር የብዙ ዓመት ፕራክቲስ ውስጥ ከመተከል በውስጥ ከማወቅ የምትወጣ አቅም ነች አድርጉ የምትለው ሁለት ቃል ብትሆንም ወይ ሶስት ቃል ብትሆንም እችን ለማድረግ መቶ ዓመት ልማር ያስፈልግ ይችላል ስለዚህ የመጀመሪያው ነገር በህይወቴ እየኖርኩት አሁን ለማመጣው ደስተኛም ሃዘንም ላለበት ጥሩም ለሚባለው መጥፎም ለሚባለው ህይወት የሚባለው ኑሮ ላይ እኔ ሳላውቅ እኔ ነኝ የምኖረውን እኔ ነኝ እየኖርኩት ያለውን የሚለውን አላፊነት መውሰድ ካልቻለን ለውጥን ማግኘት አንች ብዙ ለውጥ የማናገኘው በቃ አለ ኖ እግዚአብሔር ምን አይነት ነገር እንደሚያመጥ ምን ሰላስበው እኮ ነገሮች መተው ግጥምጥም ብሎ ያሸግሩኛል እናንተ ውስጥ ያለውን ነገር አታቁም እንጂ ሁሉን ነገር ወደ እኛና ወደ ኑሯችን ያመጣው ከኛ ህይወት ጋር ትስስር ያለው ነገር ፈጽሞ ሰው የማያቀው ነገር ደርሶበት አያውቅም? ችግሩም መሰረት አለው መፍትሄው ምንድነው ያለ መሰረት መሰረቱ አይታይም ካልኩ አታደርጋቸው አታቁትም እንጂ በውስጣችን ያለ እነዚህ ሳይኮሎጂዎች ምንድነው ውስጠኛው ምንድነው ስነሱ ሰብኮንሽስ ብሎት ሚመጣ እኛ ደግሞ ስፒሪት ማን የምንለው የእኛን ሁለንተና ገቨርን የሚያደርገው ሪል ማን ማለት ነው እኛና ዛሬ የምንኖረው በሚታየው አካሌ በእውነተኛው ሰውነት ህግ ነው የምትላለፈው እውነተኛው ሰውነት ያላመነውን ነገር ልኖረው አልችልም እውነተኛው ሰውነቴ ያመነውን ነው ምን እያደረኩ ነው እየኖርክ ያለውት ስለዚህ ዛሬ አንደገል ንገራችሁ እውነተኛው ሰውነታችሁ አንድ ጠንካራ እግዚአብሔር የመሰለውን እግዚአብሔር የሚፈልገውን ነገር መኖር የሚችልበት ዲዛይር መሻት መፈለግ በውስጣችን አለ እኛ ደግሞ የማንፈልገውን ነገር ደግሞ ተገደን ስንኖር የምናየው ህይወት አለ አይደል አስተምሯቸው ነገ በሁለት ስንመጣ ይህንን በአንዳንድ ግራፎች ያሳያቸዋል ማለት ዛሬ ግን አድርገ ልንገራቸው ውስጣችን ሳናቀው የተተከለብንን ነገር አምነን እንደምንኖር ሁላችሁም አግሪ ማድረግ አለባችሁ ማንም ሰው ከእግዚአብሔር መንግስት ወይም ዘፍጠት ምራፍ አንድ ላይ ሰው ሲወድቅ ከእምነት ወደ እምነት ነው የተሻገረው ከእምነት ወደ ምንድ ነው ወደ እምነት ነው የተሻገረው እግዚአብሔር ነህ ያለውን ነገር ከማመን ወጥቶ እግዚአብሔር አፍ ያልወጣውን ስለሱ እግዚአብሔር ያልተናገረውን ወደ ማመን ነው የተሻገረው ውድቀት ማለት ከዚህኛው እምነት ወደ ምንድ ነው ወደ ሌላው እምነት መሻገር ሁለቱም እምነቶች ከመስማት ወይም ከማወቅ ምን የሚያደርጉ ናቸው የሚወለዱ ናቸው ከዛ የእኔ ህይወት የእኔ ኑሮ የእኔ የእምነት የተቀበልኩትን ውጤት ነው እንጂ ሽልማት አይደለም በአጋጣሚ ወደ እኔ የሚመጣ ነገር የለም እምነቴ ነው ክሬት ያደረጋቸው ልክ ሁላችንም እግዚአብሔር አባትም አማኝ ነው እኛም ውስጥ እምነት የሚባል ባህር ያለው እንደ እግዚአብሔር እንደ አባታችን ነው ነገሮችን ምን የምናደርገው የምንሰራው ለምን የባህሪው ተካፋይ ስሎ ሁላችን የእግዚአብሔር አይነቶች ነው አባታችን የሚኖረውን ህይወት ነው ኮፒ አድርገ የምንኖረው እምነት የሰው ኔቸር ነው ማመን አለበት ማመን ደግሞ ሌላ ሰማ አለ ስለራሱ የተባለውን ነገር በውስጡ እምነት ሳይኖረው ያንን እምነት ሊያገኘው አይችልም የእግዚአብሔር ስራ የእግዚአብሔር ነገር ሁሉን ነገር የሚሰብከን የሚያስተምረን እየተከታተለ እውነትን የሚገልጥልን እምነትን ምን እንድናደረግ ነው እንድንመሰርት ነው እውቀትን የሚሰጠን በ አብርሃምን እግዚአብሔር መጥቶ ደይ እንድናየት በህልምና በሌሊት የእግዚአብሔር ቃል እየተገለጠ ብዙ ጊዜ የሚያስተምረው የሚነግረው በዘጠና ዓመቱ መውለድ እንደሚችል እንዲያምን ነው ማለት ራሱን ያንን እንዲያይ ነው መውለዶ የሰከንድ ነች የአንድ ዓመት ጉዳይ ነች ግን እምነቱ 3 አርባ ዓመት ፈጅቷል ዴሊ እግዚአብሔር ምን ያደረገው ነበር ማለት ነው የሰብከው ነበር ለምንድነው ነው ታዲያ ይህን 30 40 ዓመት መስበክ ያስቻለ ለምን ጠቅጠቅጠቅጠቅ አድርጎ አስወልደው ዛሬ ሳይንስ እንኳ ራሱ አንድ ኪኒ ሰጥቶ ያስወልዳቸዋል አደለ እንዴ ታዲያ እግዚአብሔር ከሳይንስ ያንሳል ያንሳል በአንድ በቃ በዚህ ምን ይለዋል ይልነ ተመልከት ዋይ እግዚአብሔር የመርሃ አምላክ ነው ነገሮች የሚሰሩት ኃይል ስላለው ሳሁን ህግ እንጠብቀው ነው ስርዓት እንጠብቀው ነው ነገሮች አንተ ላይ እስካልተመሰረቱ ስላለ ስላሉ ኃይል ስላለው ኮንትሮል ማድረግ አይችልም ኃይሉ የሚሰራው በባህሪው ነው ኃይሉ ከባህሪው አልፍም ዛሬም ምንም ኃይል ቢኖርህ በተሰጠ ባህሪ ማንነት ነው የምትኖሩ ስለዚህ እየጠፋኸው እየቆሰልክ እየተቸገርክ እየሰተቅ አየህለው በሆነ ጠላት ኃይል የሆነ አታስብ ጠላቱንም ያመጣው የአንተ እምነት ነው ችግሩንም ያመጣው አንተ ስለዚህ ያንን እምነት ግን ከየት ያገኘ ያንን እውቀት በቃ እምነት እግዚአብሔር ስላንተና ስለኔ ባልተናገረው ዓለም ላይ ስላለን ስለኖርን እግዚአብሔርን ኢሚቴት ስላላደረገን እውሸትን ስለ ራሳችን አምነናል እውሸት ነው ብለን አይደለም ባህል ነው ብለን የኑሯች ኢትዮጵያዊ ካልቸራችን ነው የሰው ኑሮ ነው ብለን ሰው የሚባለውን የህይወት ስታንዳርድ ጠጥተን ኑረናል ስለዚህ እምነታችን እውቀታችን ያስሆነ እምነታችን እውቀታችን ላይ ተመስርቷል ስለዚህ ስለኛ ተናገር የሚባለው ዝም ብለ ካልኩሌት አድርገ ከሪ ጻፈውን አደገኛ ተናገር ስለተናገርካለ እውነተኛ ያንተ እምነት ውስጥ ላይ ነው ያለው ሰዎች እውነተኛ እምነታቸው ውስጣቸው ተተክሏል ያ ሳይፈራገጡ ሳይቸገሩ ሲጸልዩ ቁጭ ብለው የሚያስቡት አሳማት ለምሳሌ ጸሎት ላይ ስታቸው አልሞትም አልሞትም የሚል ሰው አሉ አልደይም ያቸው ይህንን ጩወት የሚያመጣው አንድ ውስጥ ዳነ ብሎ ምንም ያመነ ሰው አለ እግዚአብሔር አልነገረው ተቀማርጎስ ይሁን ከባድ ነው ከዛ በጸለቀ ቁጥር ደሞ ማድረ ያችሁ ተውናል ለማድረ በፍጹም የሁላችሁ ይሄንን እስካልቀየራችሁ ድረስ ሰማይ ብትሄዱ አታገኙትም። ለምን ነው አብርሃምን እግዚአብሔር መጥቶ ቶልዳለ ብቻ ብሎ አልተናገሩ አሶሲዬሽን ወይም የእምነት ህግ መቀየር ስላለበት ስሙን ምን ብሎ ተናገረው የብዙዎች ማሾፍ እስኪመስል ድረስ ማሾፍ እስኪ መስል ድረስ እስኪ ስለቸው ድረስ እሱም ሆነ ዘመዱም አካባቢው እምነቱም ምንድር ወይ ደግሞ ያ በውስጡ በዘጠር ዓመት ህግን አልፎ መውለድ የሚችል ያንን ናችራል ሆ ህግ ሰብሮ እግዚአብሔር ያለውን ነገር ብሊቭ እንዲያደርግ ያንን እውቀት እንዲያገኝ እግዚአብሔር ፐርፖሊ የሰው ህግ የሰው ኔቸር በዚህ በኩል እንደሚሰራ ስለሚያውቅ ስምህ ከእንግሊዳ ምናምን የሚባለው ወደ አብርሃም ጥቅሱ ለእናንተ ከሆነ ምናምን ቦታ ወንድም የብዙዎች አባት ተብለ እሱን ተናገረው ኮንቨንሽን ወርድ ትምህርት ስፒክ እናቱም ሳራም ሊሰርቡት ቢናገሩ እንኳን የሚሰሩት ምንድ ነው አንተ አብርሃም ልጅ ብቻ ያለ ልጅ ቀረ ኮንቬንሽን ነው ማት አንተ የብዙዎች አባት ያለ ልጅ ቀረ ችግር የለም የመጀመሪያ ወርድ የሚወጣው ግን ምንድነው የተባለ የብዙዎች አባት ስለዚህ እየሄደ እየሄደ እግዚአብሔርም ስለ እግዚአብሔር በመጨመሪያው ቀን በዛ ሳምንት መውለድ ብቻ ችግር ል ምንም ጣት የለም። ነገር ግን ምንድን የተባለ ያንን ሁሉ አልፎ በዘጠና ዓመቱ አብረሃም እግዚአብሔር ያየው ቀድሞ እግዚአብሔር ለሱ የተመለከተው ለሱ የሚያቀው ስለ እሱ ያመነውን እምነት አብርሃም ማመን ጀመረ ከዛ በኋላ አብርሃም የሚያስፈሩትን የሚያሽሮምርሙትን ግራ የሚያጋብቱን ማንኛውንም ደካማው ሰውነቱን ቀልዶ ማየት ጀመር የራሱም ሆነ ሰውነት አለ ይህም የሰላም ሰው ደካማ እንደሆነ እያወቅ አረ በእምነት ምን ያደረ በረታ እንጂ ባለማመን ምክንያት ምንድነው አልተጠራጠሩ በቃ ምንም ትልቅ ችግር በፊታችሁ ቀላለው ቀላለው ስለናር ልማት ውስጣችሁ ካልቀልላችሁ ውጩ ከበድ አልከበድ የሚባል ነገር የለም ስለ ውጭ አትታገሉ መታገል ያለብን እኛ ስለምናምነው ነገር ነው እኛ ማለት ደግሞ ስለ ቁሳዊ ናረብ ስለተሰጠ ባህሪ አንተ ውስጥ ስላለው ኔቸር አንተ እግዚአብሔር የነገረህን ነገር ስታምን አፍቃሪ እንደሆንክ ማመን ከጀመርክ የፈለገ የጥላቻ መጠን ያለው ሰው አንተን ወደ ጥላቻ ሊወስድህ አይችልም ግን ምን ጥሩ ሰው መፍቀር እኮ ቦታ አለው ብለ ከሰው ከጀመርክ መቼም ቢሆን የሚጠል አንሳው አታጣም አንተ መጥረት ማታቆም እግዚአብሔር የነገረ አንተ አፍቃ የፍቅር ኔቸር እግዚአብሔር የማይጠላል ሚዛን የመዘነ ካልክሎት የተደረገ ጥርሱ እየነከሳለን ኔቸሩን ስለማይክድ ነው ባህሪውን ምን ስለማድረግ ነው ባህሪውን ስለሚያምን ብቻ ነው ከባህሪው ተነሶስ አንዳች ነገር ባለፈው አይልሻ ሲናገር አንዳችም ነገር እግዚአብሔር ከብርሃን አንጻር ነው እንጂ ጨለማ የተነገረው ጨለማን እግዚአብሔር የመናገርም የማውራትም አያቆም እግዚአብሔር አለማት ዴፊኒሽን የለም እንዳታው እግዚአብሔር የሚያውቀው አንድ እውቀት ነው ፈውስ ብርሃን ጤንነት ሳቅ ደስታ ይህ ባህጢ የተወለደውን ነገር ታይቶም ታውቆም አይታወቅ ሴንስም አይደረግም ስለዚህ እናንተ ውስጥ ያለውን እግዚአብሔር ናችሁ ያላችሁን እናንተን ነው እምነት የካድ ነው እምነት የጣለው ስለራሳችን ነው ሌላ ነገር ያመነ ስለዚህ ሰው የነኝ ብሎ ያላመነውን ነገር ሊኖረ አይችልም ዋናው ነገር ሰው ስላንት ያለውን ነገር ለመቀየር መታገል የለብን የሰው አይምሮ ስላንተ ምን አሰበ የሚባለው አለ አንተ ስፖይል የሚያደረግ ወይም የሚያደናቅፍ አሁን ሰዎች ናቸው ትግላቸው ነው ስለ እኔ ክሬምን ያስባል ስለዚህ ገጽታ መቀየር ሰው ዳህ እንዳይለኝ ለበስበስ ብዬ ምን አንተ ላይ ትልቁ እምነት እያለ ሰው አሰበል አላሰብ ነው አጋሎ ማለት ምንም ነገር የለም ስለዚህ ዛሬ አንተ ራስህን ያለህን ነገር ብታምን ራቁትን ብትመጣ ከለበሰ በላይ ተበረቃል ትወደዳለህ ለምን ሪል ከዚህ ሰውነት በላይ በቃ ከዚህ ሰውነት በላይ ተቦ የሚታወቀው ነው ስለዚህ ዛሬ አንድ ነገር ልንገራችሁ ውጫችሁን ለመለወጥ ጊዜ አትሰዱ ምንም አትታከሉ ምንም የለም ጋ ሁሉ ነገር እናንተ ጋር ባለው እምነት መሰረት ነው ህጉ ምን እያደረገ የእምነት ህግ የሚባላል ያ ህግ እናንተ ውስጥ በደንብ ስላለ ኑሯችሁ ሊቀየር አይችልም ስለዚህ ሰዎች ብዙውን ጊዜ በይወታቸው የደረሰባቸውን ችግር የእውነት ተረጋግተው ብጠየቋቸው የሆነ ዓመት ያውቁት ነበር ከሆነ ቦታ አልሰሙትም ከሆነ ቦታ በልም ሊያዙ ይችላሉ በሆነ ነገር ግን በልባቸው ውስጥ ተቀምጧል ተቀምጧል ይፈሩት ነበር ይሰጉት ነበር ተኝተው ያስቡት ነበር ተኝተው ይደነግጡበት ነበር ኢቭን ራሱ የሚሮጡት ሩጫቸው ከዚህ ፍርሃት ለማምለጥ ነው ነው የሚለውን ነገር ለመሙለት ሲሮጡ ሲሮጡ አካብተው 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 ሰብስበው ባዶነ መሆን የሚለውን ነገር ሊሸሩ ንጹ እንደሆንክ አንተ ማመን ከቻልክ በውጭ ያሉ ሪዛልት ራሱ ምንም ዋጋ የለ ምንም ሁሉን ነገር በውጭ ባሉ ነገሮች ላይ ሁሉ የሆነ የሆነ ነገርን እሰራለሁ ብላችሁ አታስቡ የሰው ራሱን ማወቁ ከምድር ካለ ኃይል ሁሉ በላይ ምንም ያደረግ የሚያሰራ አንተ ምን እንደሆነ ክውቅ እንጂ ችግር የለም ስለዚህ እኔና አንተ የመጀመሪያው ነገር ለማመን መታገል ያለብን እምነት የሚባለው እንዴት እንደምትበለጽ እንዴት እንደምትሆን እንዴት ውጭ ፍላሉ ነው አንተ እግዚአብሔር ምን ብሎ አውቀዋል እንዴት እንደተቀበለ ያንን እመኑ አሁን በምድር ላይ እንኳን የሰው ምነት ምን ፓወርፉል እንደሆነ ስላወቁ የሰው ኔቸር ስላወቁ አንዳንድ ሰዎች ከእግዚአብሔር ውጭ ልጆችን አምጥተው ጻናቱ ላይ የሆነ ስርዓትን ጨካኝ እንዲሆኑ አጥፊ እንዲሆኑ ትሬሪስት እንዲሆኑ ያንን ነገር ሲነግሯቸው እኛ የሚዘገንን ነገር እየሳቁ ያደርጉታል ሰው ያደርገዋል ወይ ብለ እስክታሰብ ድረስ ማ ለምን ይህን ነገር ሊያደረጉ ቻሉት ሰው የእምነቱ ውጤት እንደሆነ ዛሬ እኛ የምንንቀጠቀጥበትን ነገር ሳይፈሩ ምንም ያደርጉ ዛሬ እኛ ልጆች የሚያውትን ፊልም ድሮ እኛ ብና ያናብደም እኛ ኮ ሰው እናቶች በነገሩን ጭራቅ ነው አብደን ግራ የምንጋበው የዛሬ ልጆች ካርቶን ውስጥ ዩት ማት ነው የሚያስፈራ ነገር እያሉ ዝናና አሉ ዛሬ መንፈስ ነው ብሎ የጣን ቤት ምናን ተብለው እንደቀሩ ማት ድሮ ሰዎች ማት ለምን ሰው ምንም ነገር የለም በትክክለኛ በዓለም ለማይጠቅመው ለሚጎዳው ነገር እንኳን በትክክለኛው ያንን ነገር እንዲያውቅ ከደረገ የማመን ቻንሱ ምንድነ ማት ነው ከፍያለ ስለዚህ የቆሰለው የተናወጥ ነው የተጋጨ ነው የተደባደብ በእምነታችን ነው ያንን ቁስል ያንን ጉዳት ያንን ብታችነት ያንን ነገር እምነት ስላለን ያን ድፌንድ ለማድረግ ከዛ ለማምለት ፊዚካል ሶሉሽን እንፈልጋለን ስለዚህ ገንዘብ የለኝም ብለ ካሰብክ በዚህ እንደምትጎዳ ካሰብክ የማትፈጥረው ነገር ለም በ የማታደገው ነገር የለ የሚያሰራ የሚያታግለ ወደማይገባ ነገር የሚያስገደ አንተ ውስጥ ያለው እምነት ነው ይህን ነገር እስካልሻርከው ድረስ ከዚህ ጥፋት ልትድን አትችልም ተሳዳቢ ተደባዳቢ ምናምን ሆነ ነው ያንን አይነት ጉዳት አንተ ውስጥ እንዳለ ቀድሞ እምነት ስላለን ይህን እምነት ሰዎች ሳያውቁ ባለማወቅ በምድር ላይ ሚረር ያደርግናቸው ሰዎች አሉ የእኛ የህይወት ነጸብራቅ ብለን የተቀበል ናቸው ሰዎች አሉ የእኛ ነጸብራቅ ሚረር አድርገነው ነው ወይም አይተነው እንድናድገው የተፈለገው የሰማይ ምንድ ነው አባታችን ያንተና የኔ ሪፍሌክሽን ራሱ እግዚአብሔር ነው ማንንም እንድትመስል አልተጠራ እግዚአብሔርን መምሰል ብቻ ነው የተፈቀደው ማንም ሰው ግን ኃጢአት የሚባለው ነገር ሲመጣ ሰዎች እግዚአብሔርን ኢሚቴት ከሚያደርጉበት ዓለም ስለወደቁ ናቹራል በተፈጥሮ ምድር ላይ ያሉ አባቶቻቸውን ብቻ ሚረር አድርገው አደጉ ማለት ህይወትን በዛ ልክ አዩ ማለት ህይወት ምንድን ነው የሚለውን ነገሩ ልከሱ ተቀበሉ ያ ደግሞ ህይወት ምን ብሎ ተጠርቷል ከአባቶቻችሁ ከወረሳችሁት ከንቱ ህይወት